እዚህ በዴንቨር አካባቢ የምንገኝ ኢትዮጵያውያን ቺን ቅድስት ድንግል ማርያም ቤተክርስቲያናችንን የኢትዮጵያዊነት ምልክት አድርገን ከጀመርናት ብዙ አመታት አልፈዋል። በዚህ አመታት ውስጥ ብዙ እድገቶችን አይተናል። ከነዚህ እድገቶች መካከል አንደኛው ይሄንን የምትታዩትን ቤተክርስቲያን ማለት ነው። እዚህ አካባቢ ያሉትን ምዕመናን እንግዶች ሁሉንም አካተን በየሳምንቱ እና በኢትዮጵያ የሚከበሩ የክርስቲያን በዓላትን እያከበርን ከርመናል። ባለፈው 3 አመት ግን ራዕያችንን ከፍ አድርገን በሎስ አንጀለስ ጥምቀትን በዴንቨር ደግሞ መስቀልን ማክበር ሁሉንም ቤተክርስቲያን ያካተተ በዓል ሆኗል ተብሎ ተፈቀደልን። ይህንን ፈቃድ በማግኘታችን ደስ ብሎን ላለፉት 2 አመታት አዘጋጅተን ነበር። ዘንድሮ ደግሞ ይሄ እድገቱ ከፍ ይበል ከሌላው ጊዜ በደንብ እናሳድገው በማለት የበዓል አዘጋጅ ኮሚቴ አዋቅረን ይህንን ዝግጅት በትልቁ ማዘጋጀት ተያይዘናል። 24 ቤተክርስቲያኖችን ጋብዘናል። የቤተክርስቲያናችን ምዕመናንና አባላቶች ለዚህ ዝግጅት ቀደም ብለው በሰፊው ተዘጋጅተዋል። ከየቤተክርስቲያናቱ የጋበዝናቸው 11 እንግዶች አሉን። ከላስ ቬጋስም ደግሞ የሰንበት ስኩል መዘጋጆች መጥተው ደመቅ ባለ ሁኔታ እናከብራለን። ነገው ዕለት ደግሞ የዚሁ የመጨረሻው በዓል ሆኖ የቅድስት ድንግል ማርያም ንግስ በዓል በትልቁ ይኖረናል። አባሪዎች አባላቶቻችን ካህናቶቻችን እንኳንም ይሄንን ትልቅ በዓል አዘጋጃችሁልን ይያልን እግዚአብሔር ይስጥልን በቦርዱ ስም ተላልፈው